ተመልካቾቻችን አድማጮቻችን አሁን የደረሰን ዜና አለ። አንድ የአየር ኃይል አብራሪ ተቋሚዎችን መቀላቀሉ ተሰማ። ባለፈው ረቡዕ ማለትም ታህሳስ 15 ቀን 2007 ዓመተ ምህረት ኢሳት አራት የአየር ኃይል አብራሪዎች ወደ ኬንያ ማምራታቸውን በሰበር ዜና ካቀረበ በኋላ አንድ ተጨማሪ የአየር ኃይል ባልደረባ ጠፍቶ ተቋሚዎችን መቀላቀሉ ተሰምቷል። ባለፈው ረቡዕ የጠፉት የአየር ኃይል ባልደረቦች ማለትም የሚግ 23 አብራሪ ሻምበል ገዛኸኝ ደረሰ፣ የኤምአይ 35 ተዋጊ ሄሊኮፕተር አብራሪ ሻምበል ዳንኤል ግርማ፣ የኤምአይ 35 ተዋጊ ሄሊኮፕተር አብራሪ መቶ አለቃ ማስረሻ ሰጠና የኤምአይ 35 ተዋጊ ሄሊኮፕተር አብራሪ ብሩክ አጥናኤ በጥሩ የደህንነት ሁኔታ ላይ እንደሚገኙም ታውቋል። ዝርዝሩን በምሽቱ የዜና ወጃ ሰዓታችን ይዘን እንቀርባለን።